ሰላም ይቃና ዜና ቅምሻና ኢትዮጵያ ሲም ነኝ ለቱ ዋና ዋና ዜናዎች የኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳላ የኢትዮጵያ እድገት ለአፍሪካ ትልቅ ምሳሌ እንደሚሆን ተናገሩ። በውጭ ጉዳይ ሚኒስትሩ የተመረው የኤርትራ ከፍተኛ ልዑክ ቡድን የሐዋሳ ኢንዱስትሪ ፓርክን ጎብኝቷል። ከኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር በመሆን ዛሬ ጧት ወደ ስፍራው ያመራው ልዑክ ቡድኑ በክልሉ ከፍተኛ ባለስልጣናት አቀባበል ተደርጎለታል። ባለስልጣኖቹ ስለ ኢንዱስትሪ ፓርኩ ተግባራትና ፋይዳ በኢትዮጵያ ኢንቨስትመንት ኮሚሽነር ዶክተር በላቸው መኩሪያ ገለጻ ተደርጎለታል። ልዑክ ቡድኑ በኢትዮጵያ እየተካሄደ የሚገኘው ጉብኝት በአገራቱ መካከለ የተሻለ ዲፕሎማሲያዊ ግንኙነት ከመፍጠር ባለፈ ጠንካራ ኢኮኖሚያዊና ማህበራዊ ትስስር ለማካሄድ መሰረት እንደሚጥል ታምኖበታል። ከሰኞ ሰኔ 18 ጀምሮ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ በተከሰተው ረብሻ አንድ ሰው ሲሞት 15 ሰዎች ለከፍተኛ ጉዳት መዳረጋቸው ተገለጸ። የከተማዋ የንግድ ሱቆችም ቀኑን ሙሉ እንዲዘጉ ምክንያት ሆኗል። መነሻውን ለማጣራት የረብሻው ጀማሪ ናቸው የተባሉ 46 ግለሰቦች በቁጥጥር ስር ውለው ምርመራ እየተካሄደ መሆኑን የቤኒሻንጉል ጉሙዝ ክልል አስተዳደርና ጸጥታ ጉዳዮች ማስተባበሪያ ቢሮ ኃላፊ አቶ ዲንሳ በየነ ለኢዜአ ተናግረዋል። ይሁን እንጂ የታሰሩ ወጣቶች ይፈቱ በሚል ከአጎራባች ወረዳዎች የመጡ ወጣቶችም አስጀምረውታል የሚል ጭምጭምታ እንዳለ የክልሉ መንግስት ኮሙኒኬሽን ጽፈት ቤት ለቃና ተናግሯል። ትናንት በኦሮሚያ ክልል ጅማ ዞን ሶኮሩ ወረዳ ባለ የኃይል ማከፋፈያ ላይ ደረሰው ቃጠሎ አማካኝ ዋጋው 650 ሺህ ዶላር የሚሆን ትራንስፎርመር ወደመ። የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር አቶ ምስክር ነጋሽ ቃጠሎ የበለጠ ጉዳት ሳያደርስ በተለያዩ አካላት ርብርብ በቁጥጥር ስር መዋል እንደተቻለ ለቃና ተናግረዋል። ከንጋት 1 ሰዓት ከ45 ጀምሮ እስከ ቀኑ 8 ሰዓት የቆየውን እሳት ለማጥፋት የአገር መከላከያ ሰራዊት፣ የጅማ እሳት አደጋ መቆጣጠሪያ ማዕከል፣ የጅማ አየር መንገድና ሲቪል አቪዬሽን፣ የሶኮሩ አስተዳደር አካላትና የአካባቢው ማህበረሰብ መሳተፍ ቸውን አቶ ምስክር ተናግረዋል። ባለ 250 ሜጋ ቮልት ትራንስፎርመርን ለመቀየር ስራዎች በመከናወን ላይ መሆኑን አክለዋል። ቃጠሎን ተከትሎ የኃይል መቋረጥ አጋጥሟቸው የነበሩት የሆሳዕና፣ ጅማ፣ አጋሮ፣ ቦንጋና ሜዛንቴፒ አካባቢዎች ከሌሎች የኤሌክትሪክ ማስተላለፊያ መስመሮች ኃይል በመሳብ ከትላንት 11 ሰዓት ከ35 ጀምሮ የኤሌክትሪክ አገልግሎት እንዲያገኙ መደረጉን አቶ ምስክር ተናግረዋል። ሃያቡሳ 2 የተሰኘችው የጃፓኗ መረጃ አሳሽ ከ3 አመታት የህዋ ውስጥ ጉዞ በኋላ ከምድር 300 ሚሊዮን ኪሎ ሜትር ርቀት ላይ የሚገኝ አስትሮይድ ጋር ደረሰች። የጉዞ ዓላማ የስርዓተ ፀሐይን አጀማመርና የፍጥረትን መነሻ ለማጥናት እንደሆነ የጃፓን ህዋ ምርምር ኤጀንሲ ገልጿል። መረጃ አሳሿ ሪዩጎ ከተሰኘ አስትሮይድ በ20 ኪሎ ሜትር ርቀት ላይ እንደምትገኝ ኤጀንሲው አስታውቋል። ሪዩጎ አስትሮይድ በመጠኑ ከፍ ያለ የውሃና የካርቦናዊ ቁስ አካል እንደያዘ ይገመታል። ከዚህ አስትሮይድ በሚወሰድ ናሙና በምድር ላይ ህይወት እንዴት እንደተጀመረ አመላካች ውጤቶች እንደሚገኙ ተመራማሪዎች ተስፋ አድርገዋል። መረጃ አሳሿ በአስትሮይዱ ናሙናዎችን በመሰብሰብ ለ18 ወራት እንደምትቆይና እንደ ፈረንጆች አቆጣጠር በ2020 ወደ ምድር እንደምትመለስ ኤጀንሲው አስታውቋል።